ስምሽ ማን እንደሆነ ምን እንደሆነልሽ ከራስሽ አንደበት እንሰማለን። በቅድሚያ ጌታ ይባረክ። እኔ ጌታ ይሆንልኝ ጌታን ተቀብዬ ሳይሆን መጀመሪያ ጌታን ተቀብዬ ወደ ኋላ ተመልሻለሁ። ግን እግዚአብሔር ሁሉን ነገር ያውቃል። እንደኛ አይደለም፣ እንደ ስራችን እንደ ሀሳባችን አይደለም። እግዚአብሔር ጌታ ልብና ሁላችን የሚመረምር አምላክ ነው። ለእኔ የሆነልኝ ከዘመድም በላይ ከእናትም ከአባትም ከእህትም ከወንድም በላይ የሆነልኝ ጌታ ስሙ ይባረክ ይባረክ። አብዝቶ ጌታ ስሙ ይባረክ። እኔ ጥማቴ ገንዘብም አይደለም። በትዳር ብዙ አመት ስቃይ ያየሁት አንድ ሴት ነኝ። ለእኔ ስቃይ የሆነባችሁ ለእናንተ እግዚአብሔር መልስ ይሆናል። እኔ ለ12 አመት አገባለሁ። ትዳሬ መቼም አይባረክም። ግን እግዚአብሔር 2009 ዝምዬ ቻናልን ስጎረብር ዝምዬ ተለግና ያለው ወደኋላ ተመልሻለሁ። የቻናል ዝምዬ ቻናል ዝምዬ ጣበኑ ጎርጎሮ ጣበውን ሳመላልስ ሐዋርያ እስራኤል ሲያገለግል አገኘሁት። እኔ ግን ያየሁት ሐዋሳ ጣባ ቸርች ነበረ። ከዛ ያው ጂሰስ ወንደርፉል ነበረ ሐዋሳ ነበረ በዛን ሰዓት አገልግሎት። እግዚአብሔር ሆይ አንተ ይሄ የሆነልኝ ቃል እኔ ጌታን የምቀበልና የምመሰክር ልጄን ወልጄ ልጄን ይዤ በጂሰስ ወንደርፉል በሐዋርያ የስራ ደንሳ ቤተክርስቲያን ብዬ ቃል ገባሁን። ቃሌ ሆንልኝ እየጸለይ ነበረ። ማጸናችሁ የተዘጋ በእጃችሁ ማጸናችሁን ያዟለ። እኔ በአንድ እጄ እሱን ፎቶ ያስኩኝ፣ በአንድ እጄ ማጸንያን ያስኩኝ። እግዚአብሔር ውሎ አላደረም። 11ኛ 2009 በ12ኛ ትዳርም ሳላስብ እግዚአብሔር ኬት እንዳመጣ አላውቅም። እግዚአብሔር ሆንልኝ በሰላም ትሞቻለሽ ይሞታል እያለ በጆሮዬ ሲያወራ ሲያንኮሻኩሽ ነበር። ከተጸለይንሽ በኋላ ነው የጸነስሽው? አዎ፣ ከተጸለይን በኋላ ነው የተጸነስኩኝ። ከተጸለይን በኋላ እግዚአብሔር ግን እንደሆነ እንደፈቀደ አደረገ፣ ወለድኩኝ። ልክ በመውለጃዬ ሰዓት ሲደርስ እንትን ብጉንጅ ነበረ፣ ዝም ብሎ ሳላስብ በፊት ያምኝ ነበረ፣ ወጣብኝ። የእስራኤል አምላክ ይሄን ያደረግ ሳልወልድ በፊት ይሄን ብጉንጅ ልታሳምመኝ አትችልም አልኩኝ። ግንቦት 13 ሆስፒታል ጤና ጣባ ገባሁኝ። ከዛ ማታ ወደ ጳውሎስ ወሰዱኝ። 14 ጠዋት 2:30 ላይ ግንቦት 14 በሰላም ተገላገልኩኝ። እግዚአብሔር አመስግኑልኝ። ሃሌሉያ! አሁንም ሁለት ጎን ነው አሰግሙለች። አሜን! ተከናወኝ። አሜን! በጌታ በኢየሱስ ስም አሜን። እና እኔ እግዚአብሔርን ማመስገን የሚፈልገው አባጭቅ ነው። ያው ብዙ ነገር እግዚአብሔር አድርጓል። በዚህ በአቡሜ 4 አዳር ላይ ነበርኩኝ። እዚህ መጥቼ አገልግሎቱን እዚህ ለመካፈል አዳር ላይ ነበርኩና 15 ለመጥ ይሄ ታናሽ መጨረሻ ቤታችን ወንድሜ ነበር። ከዛ 13 ለመጥ ከምናምን ውስጥ ቤት ከህፃናት ጋር በተፈጠረ ችግር ድንገት አንዷ አካባቢ ጎረቤት ደውላ ፖሊስ አስመጣች። በዛ ወዲያው እስር ቤት ሄደ። አባት እያለ አባት አይጠይቅም፣ ያው ችግር ነበረውና ስለዚህ በዛ ሄዶ 15 ለመጥ ፍርድ ተፈረደ። ማረሚያ ቤት 15 ዓመት እስር ተፈርዶ ገባ። እኔም መድረስ አልቻልኩም። በቃ ተወሰነ፣ ምንም ይባል 15 ዓመት መታሰር አለበት ተባለ። በቃ ተወይም ለእግዚአብሔር ጥያቄን እያቀረብኩ ነበር። ሴቴን ይዤ ነበር እዚህ መጥቼ አዳር ላይ በጣም እያለቀስኩ እግዚአብሔር 5 ዓመት ከምናምን ታስሯል፣ እግዚአብሔር አሁንስ በቃ በል እያልኩ ነበር። እዛ ውስጥ ተደብቀ እያለቀስኩ እየጸለኩ ነበር፣ ስለሱ ጨንቆኝ። ከዛ ሐዋርያው እዚህ ቆሞ ቃል በቃል የሰማሁት
ከእግዚአብሔር የሰማሁት ድምፅ የማረሚያ ቤት እስር ቤት ውስጥ ተፈርተው የነበሩ ሰዎች ወንድም ይሁን አሁን የሚወጡ አለ መስቀል በዓል ሳይደርስ ቀጥታ ከቤተሰቡ ይቀላቀላል ያዙ ለምስክርነት ይበቃል አለ አሜን ብዬ ተቀበልኩ እሱ ደግሞ እንደዚህ እየዞረ ሄደና እጁን ጭኖ እዛ ቦታ ላይ አገለገለኝ ከዛ በኋላ ቀጥታ ጳጉሜ 4 እንደተገለገለ እኔም ጠበቅ መስከረም 4 ድንገት ያልታሰበ ነገር 15 ዓመትም ሳይሆን ከማረሚያ ቤት እንዲወጣ ትእዛዝ ወጣ ይቅርታ መጣ ከዛ በኋላ ከኔ ጋር በህይወት ጊዜው ሳልቅ እግዚአብሔር ጣልቃ ገብቶ ወጣ ለዚህ እግዚአብሔር ይመስገን መሰግነውና ኢየሱስ ይባረክ ማለት ምን ይሆን አንተ ታናሽ መጨረሻችን ወንድሜ ነው ወንድሜ ነው እና 15 ዓመት ተፈርዶበት ነበር እግዚአብሔር አዋጅን ገልብጦ የታሰረባችሁ ነገር ይፈታል ብሎ ሐዋርያው ቃል ሲያወጣ ጳጉሜ 4 ወንድሜ ተፈቶ ለምስክርነት መጥቻለሁ ማለት ነው። አዎ ምስክርነት እኔ ዛን ቀን ራሱ እግዚአብሔር እኔ ሌላ ጥያቄ አይደለም አዳር የመጣሁት እንደውም አሞ ነበር እኔ ሌላ ባከልጋይ ነበርኩ ከዛ መጥቼ ወይ አንተ ገና ዘነ? አዎ ማን አንተ ገና ዘነ? አዎ ኢየሱስ ገና ነው። አሜን እግዚአብሔር ይያለን። አሜን አንደኛው ከዛሬ ጀምሮ አለ ከሽፈራው በጀ መጣ መርከም ሰብሮ ያለው አሜን እሱ ወንድም ነው። አዎ ወንድሜ ታናሽ ወንድሜ መጨረሻችን። አዎ አንተ በማታቀው ሰዎች በማቁ የሆነ ሴትዮዋ የሆነ ሴትዮዋ የሆነ ሴትዮዋ ስልክ ደወለች ፖሊስ መጣ ይዞ ሄዱ ተወሰደ። አዎ እ አዎ እሺ ድርግቱ አንተ የምታወራው ነገር አለ እኔ አንተ ብታወራ ነገር አለ ምናው ማቆ ነገር አለ በእንጀራ እናታ እሺ አሁን እኔ ነኝ ማቆ ረዳ የህፃኗ የኢቴ ልጅ አባት ነው ያው እሱ መቅደስን ደፍሯታል መቅደስን መቅደስን ደፍሯታል አማረች ለፖሊስ ደወለች አማረች የምትባለው ለማ ለፖሊስ ደወለች ድርግቱ አልተፈጸመም አይደለም ያውለ ውሳኔው ፍርዱ ያማረች የእግዚአብሔር ቁጣና ፍርድ ነበር። ይሄ ነው የሚሰማው። እሱ ሰብስበ ነው? አዎ ሰብስበ። አዎ ሰብስበ። ሰብስበ። እንዴት ነህ? ሰላም። አንተ ደፍራታ? አዎ። ወደው ጀግም አይደለም። ጌታ እንደያለ ያና ደግሞ ድርግቱ አይደለም ማለት ድርግቱ ተፈጸመው ማለት በሳቱ ከዙና ከሶ ማንም ሊያስ ማነበረ ያቺ በትርታለ ነበር ነገር ሆነ 15 አመት የነበረው ሙሳለ ሲቀየር በእለቱ ማነው ኃጢያታቸው ቢሆን አልመለከተም ዛሬ ይቅርላለው ታስረው ያሉ ሰዎች ይፈታሉ ሊበረ ሲመጣ እሱ ከእስር ቤት ሊወጣ መስከረም 10 ነው? አዎ መስከረም 10 አዎ መስከረም 10 አዎ ሲባለ ኢየሱስ ወሰለ ኢየሱስ ድጋሚ ሰላም ኢየሱስ ድጋሚ ሰላም ኢየሱስ ይገርም ነው 15 አመት የተፈረደ ሰውዬ መውጣቱ ይገርም ባላ ተደረገ አይደለም አለ እሺ ይሁን ለማንኛውም እግዚአብሔር እንዲያለ ሰብስበ ከዛሬ ጀምሮ አዲስ ማንነት አዲስ ህይወት አገኘቶ ማነው አንተ ከነቢይ እዩ ጋር ነቢይ ሆነ ታገለግላለህ እዩ ምትላለ ምን ይሰማል? አረ አባቴ ደስ ይለኛል። እ? በጣም ደስ ይለኛል። ለተህን ህይወትህ ኖሮ ሆነ በተለይ ጌታችን ስማኝ ከዛሬ ጀምሮ ጽድቅ ሥራ ያገኛችሁ። አሜን። የእግዚአብሔር ክብር በእናንተ ይገለጣል። አሜን። ደግሞ እንዲያለ ጌታ እግዚአብሔር ክብርን ባንተ ይገልጣለሁ። አሜን። ለምድርቱ አስነሳለሁ። አሜን። ህይወቴን ያሳምራለሁ። አሜን። ይደየው ጭንቀት አንተ ከዚህ በኋላ አያገኝም። አሜን። አንተ እያለ በአባቴ ቤት መቀመጥ አይሰራም። አሜን። በጌታ በኢየሱስ ስም አሜን። ቁጭ በል። አሜን።